የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተባባሪነት በባህር ዳር ከተማ ለሶስት ቀናት ሲካሄድ የሰነበተው የጸሎትና ምህላ መርሃ ግብር በሺዎች የሚቆጠሩ ምዕመናን በተገኙበት ነው ሲካሄድ የቆየው። በባህር ዳሩ መስቀል አደባባይ በተካሄደው በዚህ የጸሎትና ምህላ ፕሮግራም ላይ ለሶስት ቀናት ትምህርት የሰጡት የቅዱስ ሲኖዶስ አባልና የባህር ዳር ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም እንዳሉት በሀገርና በዓለም አቀፍ ደረጃ እየከፋ የመጣውን የዘረኝነትና የጎጠኝነት ደዌ ማስወገድ የሚቻለው በጸሎት ብቻ ነው ብለዋል። በገዛ ሀገራችን በገዛ ሀገራችን በገዛ በረከታችን እግዚአብሔር በሰጠን የላይ ፈሪ የታች ፈሪ አድርገው ራሳችን በራሳችን በማይገባ በአንድ ላይ በፍቅር በምንኖርባት ሀገር ልዩ ልዩ ስያሜ ሰጥተው የሚያዋጉን ሀያላን ማስተዋሉን እግዚአብሔር ይስጥልን። ተግተን እንጸልይ። የሃይማኖት የዘር የቋንቋ ወዘተርፈ ጥላቻ እንዳይሆን ተግተን እንስራ። የዓለም አላፊ ነው የማያልፍ ሌላ የእግዚአብሔር መንግስት አለንና በዛ መንግስት በእግዚአብሔር ፊት ሞገስ አለን እንሆን ዘንድ የሰላም ሰዎች እንሆን መልእክታችን። ሀገር የገጠማትን የህልውና ፈተና ለመታደግ በእግዚአብሔር ፊት መውደቅ መፍትሄ መሆኑን ያመነው ቅዱስ ሲኖዶሱም በግንቦት ወር በወሰነው መሰረት ከሰኔ 14 እስከ ሐምሌ 4 2013 ዓ.ም ድረስ በመላው ኢትዮጵያ በገዳማቱ፣ በአድባራቱ፣ በገጠር፣ በአብያተ ክርስቲያናት ምህላና ጸሎት ሲደረግ መቆየቱን አስታውሰዋል። ከሐምሌ 2 እስከ ሐምሌ 4 ደግሞ የሁሉም ገዳማት፣ አድባራትና ቤተ ክርስቲያናት ካህናት፣ ሊቃውንትና ምዕመናን ያሉበት የማጠቃለያ ምህላና የጸሎት ፕሮግራም በባህር ዳር ከተማ መዘጋጀቱንም አቡነ አብርሃም ተናግረዋል። በዚሁ መርሃ ግብር ላይ ዝናብ ሳይበግራቸው የተሳተፉትንም አመስግነዋል። ፕሮግራሙ ላይ ያገኘኋቸው ቀሲስ ዘላለም አያሌው ቤተ ክርስቲያኗ በጠራቸው የጾምና ምህላ መርሃ ግብር ተገኝተው ለሀገር ሰላም ፈጣሪ መለመን ወቅቱ የሚጠይቀው ተግባር ነው ብለዋል። የቤት ሰሞኑ ምህላ የተደረገበት ምክንያት ምንድን ነው? ለሀገራችን ሰላም ፍቅር ሲባል ያው ጸሎት አስፈላጊ ነው። ምክንያቱም ጸሎት ሁሉን ነገር የከበደውን ሁሉ የሚያቀልል ስለሆነ፣ ስለዚህ ይሄ ጸሎት ያው በሀገራችን ያለው ችግር እንደሚታወቅ ሁሉ ለሀገራችን ሰላምና ፍቅር በችግሩ ምክንያት ያው ጸሎት በጋራ ተሰባስበን ብንጸልይ ያው እግዚአብሔር ጸሎታችን ይሰማል፣ ሀገራችን ሰላም ያደርግልናል በማለት ነው ይሄ ምህላ የተዘጋጀ። ወጣት ሳራ ተስፋ ማርያም በበኩሏ ሀገር ለወደቀባት የህልውና ፈተና እውነተኛ መድኃኒቱ ጸሎት በመሆኑ እግዚአብሔርን ከልብ መቅረብ ብቻ ነው የሚያስፈልገው ትላለች። እንደሚታወቀው ሀገራችን አሁን ያለችበት ሁኔታ ጥሩ አይደለም። የኑሮ ውድነት አለ፣ ስደት አለ፣ ረሃብ አለ፣ ጦርነት አለ፣ የሚወራ ብዙ ነገር አለ እና ሁሉም ሰው የራሱ ጥያቄ አለው ማለት የተቸገረበት ብዙ ነገር ስላለ እግዚአብሔር የማይፈታ ነገር ሁሉም ነገር በእግዚአብሔር ስለሚፈታ ልባችን ንጹህ አድርገን በቻልነው መጠን ይቅርም የተጣላ ነው ካለ ይቅር ብለን እግዚአብሔር ይፈታልናል ብለን ነው ወደዚህ የመጣን። እንግዲህ በዛሬው ዕለትም ነዳያንን በጋራ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነ ዛሬ ለአሜሪካ ድምፅ እንዳሉት ለትግራይ ህዝብ የሚላከው የሰብአዊ ድጋፍ ጭነት በተሳለጠ ሁኔታ እየሄደ ነው። የእርዳታ እህል የጫኑ ተሽከርካሪዎች ወደ ትግራይ ክልል እንዳይገቡ በአማራ ክልል እንቅፋት እየገጠማቸው ነው በሚል በአንዳንድ የህወሓት ደጋፊዎች የሚሰራጩ ያሏቸውን መረጃዎችም የተሳሳቱ ሲሉ አጣጥለዋል። የክልሉ መንግስት እንዲያውም እርዳታው በፍጥነት እንዲደርስ ምቹ ሁኔታዎችን እየፈጠረ ይገኛል ነው ያሉት። ሰብአዊ እርዳታ ለትግራይ ክልል ወይም ለትግራይ ህዝብ ደህንነቱ በተጠበቀ መንገድ ለትግራይ ህዝብ እንዲደርስ ሊያደርግ ነው እንጂ የሚችለው ከዚህ ውጪ እርዳታ በማስቀረት ወይም ረጂ ድርጅቶች ወደዛ እንዳይገቡ በመከልከል የበለጠ ሰብአዊ ቀውስ እንዲደርስ ፍላጎት የለውም። የእርዳታ እህል የጫኑ መኪኖችን መፈተሽ ግድ በመሆኑ ሳይፈተሽ የሚያልፍ መኪና እንደማይኖርም ገልጸዋል አቶ ግዛቸው። የጸጥታ መዋቅር ላይ ያሉ ሰዎች ፍተሻውን እንዲሁም በመሳሪያም ጭምር ታግዘው ከዚህ በኋላ የበለጠ አጠናክረን የምንቀጥል ነው የሚሆነው። ይሄ ደግሞ ለደህንነታችን በጣም ዋስትና የሚሰጠን ስለሆነ ተጠናክረው የሚቀጥል ነው የሚል ሀሳብ ነው ያለኝ። ከክልላችን ወጡ የሚሄድም ወደ ክልላችን የሚገባም የትኛውም አይነት እንቅስቃሴ ፍተሻ መደረግ አለበት፣ በየትኛውም ዓለም ይደረጋል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ባወጣው አጭር መረጃ በትግራይ ክልል ያለው የተደራሽነት ችግር እየተሻሻለ ቢመጣም አቅርቦቶች ወደ ክልሉ የሚገቡበት ሁኔታ ግን እንደተዘጋ መሆኑን ገልጿል። በሌላ በኩል የትግራይ ክልል መንግስት ነኝ ያለው በህወሀት የሚመራው ኃይል ሰሞ
ሰሞኑን ባወጣው መግለጫ የአማራ ልዩ ኃይል ከወልቃይትና ራያ ለቆ እንዲወጣ አሳስቧል። ይካልሆነ አስፈላጊውን እርምጃን ወስዳለን ብሏል መግለጫው። ለሚፈጠረው ማንኛውም የህይወትና የንብረት ኪሳራ ተጠያቂው የአማራ ክልል መንግስት ነው በማለት አስጠንቅቋል። በጉዳዩ ላይ ምላሽ የተጠየቁት የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ የወልቃይት ጉዳይ ለድርድር የማይቀርብና የተዘጋ ዶሴ ነው ብለዋል። አንድ በጣም መታወቅ ያለበት አሁንም ደግሜ ማነሳው የአማራ ህዝብ መሰረታዊ ጥያቄ ከሆኑት የወልቃይት እና የራያ ጥያቄዎች በጣም በዓለም አቀፍ ደረጃ የሚታወቁ ጥያቄዎች ናቸው። ከዚህ ጋር ተያይዞ መሬት አስመልሳለሁ ወዘተረፈ ብሎ አሁን ደግሞ እንቅስቃሴ ያደርጋል። በጫቃም ሆኖ እኛ የወሰድነው መሬት የለም። ወልቃይት ጠገዴ በታሪክም የህዋት ሆኖ አያውቁም። ምንም የህግ ግራውንድም የላቸውም። እርግጥ ነው ለሰላሳ ዓመት ወያኔ በስልጣን በነበረበት ጊዜ ምንም አይነት ፍትህ ስላልነበር ከፍትህ ውጪ በኃይል እነዚህም ቦታዎች ወስዶ ያስተዳደረ መሆኑ የሚካድ ሀቅ አይደለም። ነገር ግን በተደረገው የህልውና ዘመቻ የወልቃይት ጠገዴ ሁመራና አካባቢው የራያና አላማጣ ኮረምና አካባቢው ህዝብ ነፃነቱን አውጇል። ይሄንን ነፃነት ማንም ሊነጥቀው አይችልም። በዚህ ላይ ያለን አቋም ጽኑ ነው። ለድርድር የሚቀርብ አጀንዳ አይደለም። ይሄ አጀንዳ የሞት አጀንዳ ነው። ህዝቡ በራሱ እየተዳደረ ነው ያለው። መንግስት አቋቁሟል። እንደ አንድ የአማራ ፓርት ነው የምናየው። የክልሉ መንግስት ብልጽግና ነው እየመራ ያለው። የብልጽግና አመራሮች ኃላፊነት ወስደው እየመሩ ነው ያለው። ይሄ ደግሞ ክሊርሊ የክልሉ መንግስት የሾማቸው አመራሮች ናቸው ያሉት። በዚህ ላይ የሚዘበራረቅ ነገር መኖር የለበትም። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባሳለፍነው ሳምንት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት የኤርትራና የአማራ ኃይሎች ከትግራይ ሙሉ በሙሉ እንዲወጡ በድጋሚ ማሳሰባቸው ይታወሳል። በሌላም በኩል በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ሰኔ 25 በጸጥታው ምክር ቤት በትግራይ ክልል ጉዳይ ከተካሄደው ይፋዊ ስብሰባ በኋላ በሰጡት መግለጫ የአማራ ክልል ኃይሎች ከወልቃይት ጠገዴና መሰል አካባቢዎች እንደማይወጡ ገልጸዋል። አካባቢው ያለምንም ህጋዊ ሂደት ወይም ህገ መንግስታዊ መሰረት በ1992 በኃይል ወደ ትግራይ የተከለለ ነው በማለትም ተናግረዋል። በዩናይትድ አረብ ኤሚሬትስ የኢትዮጵያ አምባሳደር ሱሌማን ዴዴፎ በትዊተር ገጻቸው ባሰፈሩት ጽሁፍ ደግሞ ወልቃይት በ1994 ዓ.ም በኃይል ወደ ትግራይ ከመጠቃለሉ በፊት የበጌ ምድርና ጎንደር አካል መሆኑን ስንማር ነው ያደግነው ሲሉ ገልጸዋል። እነዚህ አካባቢዎች የበጌ ምድር አካባቢዎች መሆናቸውን የማያውቅ ካለ የኢትዮጵያን ጂኦግራፊ የማያውቅ ብቻ ነው በማለት በትዊተር ገጻቸው አስፍረዋል። ግብጽና ሱዳን በታላቁ የህዳሴ ግድብ የውሃ ሞላልና አስተዳደር ጉዳይ ለሁለተኛ ጊዜ ባቀረቡት አቤቱታ መሰረት የተባበሩት መንግስታት የጸጥታው ምክር ቤት ግልጽ ስብሰባውን ያደረገው ከቀናት በፊት ነበር። 15 የሚደርሱት የምክር ቤቱ ቋሚና ተለዋጭ አባል አገራት በስብሰባው ላይ ያሳለፉት ውሳኔ ተመሳሳይ መሆኑን በወሎ ዩኒቨርሲቲ የዓለም አቀፍ ህግ ምሁሩ ደጀኔማን ይናገራሉ። ሶስቱ አገራት በህዳሴ ግድብ ዙሪያ የጀመሩትን ጉዳይ በተጀመረው መሰረት በአፍሪካ ህብረት በኩል ይቀጥሉ መባሉን በበጎ ጎኑ በማውሳት ጉዳዩ በቀጠሮ የታለፈ ነው። የጸጥታው ምክር ቤት ድምፅ አልሰጠም፣ ሪዞሉሽን አላሳለፈም። ስለዚህ ሀሳቡ የየሀገራቱ የጸጥታው ምክር ቤት የየግል ሀሳብ ሆኖ ይወሰዳል። ነገር ግን እነዚህ ሁሉም የጸጥታው ምክር ቤት አባላት የሰጡት ሀሳብ ጉዳዩ የጸጥታ ጉዳይ ተደርጎ መታየት የሌለበት፣ ይልቁንም ሶስቱ ሀገራት በጀመሩት ድርድር በአፍሪካ ህብረት አስተባባሪነት መጨረስ ይችላሉ የሚለው ነው። ከዚህ አንጻር ስናየው በጸጥታው ምክር ቤት በአጀንዳነት መቀጠል የሌለበት ጉዳይ መሆኑን አባል ሀገራቱ መረዳታቸው፣ ከዛም ጉዳዩ ምንም እንኳን በእኔ እምነት ታላቁ የኢትዮጵያ ህዳሴ ግድብ በየትኛውም ደረጃ ለድርድር መቅረብ የሌለበት የኢትዮጵያ የተናጠል ፕሮጀክት ቢሆንም በስህተት ወደ ድርድር የተወሰደ ፕሮጀክት ስለሆነ በጸጥታው ምክር ቤት ሪዞሉሽን ከሚተላለፍበት አሁን እንደተባለው በአፍሪካ ህብረት አደራዳሪነት በኩል በተጀመረው ድርድር ጉዳዩ የትም ይድረስ በዛ በኩል ይቀጥል መባሉ ጥሩ ነው ተብሎ ሊታይና ሊወሰድ የሚችል ነው። በዓለም ላይ ከ250 የሚልቁ ድንበር ተሻጋሪ ወንዞች አሉ። የጸጥታው ምክር ቤት በአንዱም ላይ ውሳኔም ውይይትም አድርጎባቸው አያውቅም። ለምንድን ይመስልዎታል ይህ ወደ ጸጥታው ምክር ቤት ሊሄድ የቻለበት? አዎ፣ እነዚህ ድንበር ተሻጋሪ ወንዞች ላይ በሚገነቡ ልማቶች ላይ እስካሁን ድረስ ምንም አይነት ፕሬሲደንት የለም። የጸጥታው ምክር ቤት አጀንዳ አድርጎ የተወያየባቸውና ውሳኔ ያሳለፈባቸው የሉም። ታላቁ የኢትዮጵያ ህዳሴ ግድብ ወደዚህ ደረጃ እንዲደርስ የተደረገበት ዋነኛው ገፊ ምክንያት በአባይ ወንዝ ላይ ለዘመን አሰፍኖ የኖረ ታሪካዊ ኢፍትሃዊነት አለ። ከሌሎች ድንበር ተሻጋሪ
ተሻጋሪዎች በተለየ መልኩ የታችኛው የተፋሰስ ሀገራት በወንዙ ላይ እንደፈለጉ የሚያዙበት ወንዙን እንደፈለጉ የሚጠቀሙበት ወንዝ እንደሆነ ይታወቃል። በሌሎቹ የድንበር ተሻጋሪ ወንዞች ላይ አዛዥና ናዛዥ የሆኑት የላይኛው የተፋሰስ ሀገራት እንጂ የግርጌ የተፋሰስ ሀገራት አይደሉም። በየትኛውም የድንበር ተሻጋሪ ወንዝ ወደ አባይ ስንመጣ ግን በተገላቢጦች ነው። ታሪክ ተገልብጦ ግብጾች ለዘመናት በአባይ ወንዝ ላይ የበላይነትን ወይም ደግሞ የሃይድሮ ሄጅሞኒ የምንለውን ተቆጣጥረው ኖረዋል። በዚህም ምክንያት እንግዲህ የግብጽና ሱዳን ትልልቅና ብዙ የሚባሉ የተናጠል ፕሮጀክቶችን በአባይ ወንዝ ላይ ሲሰሩ ሲጠቀሙ ኖረዋል። በእነዚህ ሂደት ውስጥ ከላይኛው የተፋሰስ ሀገራት ጋር አንድም ቀን ለውይይትም ለድርድርም ተቀምጠው አያውቁም። ስለዚህ ይህንን ታሪካዊ ኢፍትሐዊነት እቅፋት ያመጣል ብለው ያሰቡት የህዳሴ ግድቡ የመሰረት ድንጋይ ከተጣለባት ዕለት ጀምሮ ለአስር ዓመታት በሚወስድ የጊዜ ርዝማኔ ውስጥ የታላቁ የኢትዮጵያ ህዳሴ ግድብ አንደኛ የሶስቱ ሀገራት ጉዳይ እንዲሆን አድርገዋል። አንገትና እግራቸውን አስገብተው የኢትዮጵያ ህዝብ እያዋጣ የሚገነባውን ግድብ ግብጽና ሱዳን አምስት ሳንቲም ሳያዋጡ፣ ነገር ግን በተግባር የሶስቱ ሀገራት የጋራ ፕሮጀክት እስኪመስል ድረስ በድርድር አንቀው ይዘውታል። ከዛም ቀጥሎ የግብጽ አላማ በዋናነት በዚህ በህዳሴ ግድብ ሰበብ አባይን መክበብ እንደሆነ ይታወቃል። በዚህ ሂደት ውስጥ ደግሞ የምትጠቀመው የድርድር ስልት የማጦዝና ጉዳዩን የጸጥታና የደህንነት ጉዳይ የማድረግ ስልት ትጠቀማል። በዚህም ሂደቷ በተለይ ከ2019 የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚዳንት አልሲሲ የዓለም አቀፉን ማህበረሰብ አድሬስ ካደረጉበት ጊዜ ጀምሮ የታላቁ የኢትዮጵያ ህዳሴ ግድብ የግብጽ የህልውና ስጋት ሆኗል ብለው ከተናገሩበት ጊዜ ጀምሮ በዚህ ሂደት ውስጥ አሜሪካና የዓለም ባንክ በታዛቢነት ተብሎ ገብቶ መጨረሻ ላይ ግን በፍርድ ሰጭነት እስኪጠናቀቅ ድረስ ያደረጉበት ስልት አለ። የታላቁ የኢትዮጵያ ህዳሴ ግድብ እስከ ጸጥታው ምክር ቤት ድረስ የደረሰበት ዋነኛ ምክንያቱ ግብጽ በአባይ ወንዝ ላይ ለዘመናት የነበራትን ስቴተስ ኩ ለማስቀጠል በምታደርገው የድርድርና የፖለቲካ ስልት የመጣና እዚህ የደረሰ ነው ብሎ መውሰድ ይቻላል። በወልዲያ ዩኒቨርሲቲ የፖለቲካና ዓለም አቀፍ ግንኙነት መምህሩ መኳንንት ተስፋው በበኩላቸው ግብጽና ሱዳን የራሳቸውን ጥቅም ለማሟላት የኢትዮጵያን ሉዓላዊ ክብርና መብት በሚጋፋ መልኩ ጉዳያቸውን ለጸጥታው ምክር ቤት ማቅረባቸውን ይቃወማሉ። አባይ በአጠቃላይ የድንበር ተሻጋሪ ወንዝ ቢሆንም እንኳ ከ85-86% በላይ የሚሆነው ከኢትዮጵያ ተነስቶ የሚሄድ ውሃ ነው። ኢትዮጵያ ደግሞ ሀብቷን የመጠቀም መብት አላት። በተቃራኒው ደግሞ እዚህ ወንዝ ላይ ተመስርተው የሚኖሩ ሀገራት አሉ እና እነዚህ የላይኛውና የታችኛው ተፋሰስ ሀገራት በአጠቃላይ አንዱ አንዱ ላይ ጉልህ የሆነ ተጽዕኖ ሳያሳድር መጠቀም አለባቸው። ድንበር ተሻጋሪ ስለሆነ እኛ ሙሉ ለሙሉ ወንዙን መጠቀም አለብን የሚል እንትን ሊኖረን አይገባም። እነሱ ደግሞ እናንተ የቤት ተመልካች ሆኑ የሚል እንትናቸው ትክክል አይደለም እና በዚህ መንገድ መቃኘት ሲገባው ግብጽ ብሎም ሱዳን እና ሌሎቹ ደጋፊ የሚባሉ ሀገራት ጉዳዩን ወደ አውሮፓ ህብረት፣ ወደ አሜሪካ፣ ወደ ጸጥታው ምክር ቤት ወስደው በዚያ ልክ ማራገብ እና በሁለቱ የላይኛውና የታችኛው ተፋሰስ ሀገራት መካከል ያለውን መልካም ግንኙነት ለማሻከር ስራ መስራቱ አስፈላጊ ነው ብያለሁ። ያም ሆኖ ያገባናል የሚሉ አካላት ለማደራደር መሞከራቸውን በበጎ ይመለከቱታል። የጸጥታው ምክር ቤትም ጉዳዩ በአፍሪካ ህብረት በኩል እንዲታይ መወሰኑን ምሁራኑ መልካም ሲሉ ነው የተቀበሉት። አባይ አፍሪካዊ ነው። ከዛም ሲቀጥል የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ንብረት ነው። ድርድሩ እየተካሄደ ያለው የአፍሪካ ህብረት መቀመጫ እና መስራች በሆነችው ሀገር ንብረት በሆነው የኢትዮጵያ ንብረት ላይ ነው። ስለዚህ ድርድሩ በአፍሪካዊ በሆነ መንፈስ መጠናቀቅ እና ማለቅ አለበት የሚለው ተቀባይነት ያለው መርህ ነው። ምሁራኑ ለጸጥታው ምክር ቤት ውሳኔ ገፊ ምክንያት ባሏቸው ነጥቦች ዙሪያ ግን አንድ አይነት ምልከታ የላቸውም። መምህር መኳንንት ውሳኔው የዲፕሎማሲ ጥረት ውጤት ነው ሲሉ፣ መምህር ደጀን ደግሞ ከዲፕሎማሲው ስኬት በላይ ምክር ቤቱ አንገብጋቢ የጸጥታ ጉዳዮችን እንጂ የድንበር ተሻጋሪ ወንዞችን ጉዳይ ለመዳኘት ስላልፈለገ ነው ድርድሩ በአፍሪካ መድረክ እንዲመራ ያደረገው ባይ ናቸው። ከዚህ በፊት እነ አሜሪካ፣ የዓለም ባንክ ሶስቱን ሀገራት አንድ ላይ አሰባስበው እኛ ፕሮፖዝ ያደረግንላችሁን ስምምነት ፈርሙ እያሉ ያስገድዱና ጫና ይፈጥሩ ነበረ። ከዚያም በኋላ ሰሜን ኢትዮጵያ ላይ ያለው አለመረጋጋት ላይ አንድን ወገን ብቻ በመቀበል ተጽዕኖ ለማድረግ ጥረት ያደርጉ ነበር እና አሁን በተወሰነ መልኩ ኢትዮጵያም በአፍሪካ መድረክ ጉዳዩ እንዲፈታና በመወያየት ችግሩን ለመፍታት ፍላጎት አላት። ስለዚህ ይህ እንዲሆን ያደረገው አሁን ከመሸ በኋላም ቢሆን የሀገሪቱ የዲፕሎማሲ ተቋማት ያበረከቱት አስተዋጽኦ ያመጣው ነው ብዬ አምናለሁኝ። ሁለተኛ ደግሞ የጣልቃ ያለመግባት መርህ እነሱ በተወሰነ መልኩ ያስገደዷቸው ይመስለኛል። በውጭ ሀገር የሚኖሩ ኢትዮጵያውያን ፕሮጀክቱ የድሃ ኢትዮጵያውያን ፕሮጀክት ነው፣ ፕሮጀክቱ ራስን የመቻል ፕሮጀክት
ፕሮጀክት ነው። ፕሮጀክቱ ሌላ ማንንም የመጉዳት ሳይሆን ራስን ተጽሞ ቀጠናውንም ለማሳደግ ተዋጽኦ የሚያበረክት ፕሮጀክት ነው ብለው በዚያ ልክ መውጣታቸው እና አንዱ ነው መጠየቃቸው ጥሩ ነው። እሱም አንዱ ከሀገሪቱ የውጭ ጉዳይ ሚኒስትር አለ፣ በአጠቃላይ መሪዎቹና ኤምባሲዎቹ ወይም ዲፕሎማቶቹ ከሰሩት በተጨማሪ የዜጎችም ውጤት ነው ብዬ አስባለሁ። በትግራዩ ጦርነት ምክንያት የተለያየ አቋም ይዘው የነበሩ ሀገራት ጭምር ሳይቀሩ በህዳሴው ግድብ ላይ ተመሳሳይ በሚባል ደረጃ ሀሳብ ሰጥተዋል። ያ የሆነበት ምክንያት ኢትዮጵያ ዲፕሎማሲያዊ ድል ስላስመዘገበች ወይም ደግሞ ኢትዮጵያ እነዚህን ሁሉ ሀገራት ስላሳመነች አይደለም። መታየት ያለበት ነገር እውነት ነው፣ ዲፕሎማሲያዊ ጥረቶች አሉ። በተለይ ደግሞ ዲፕሎማሲያዊ ጥረቱ በዜጎች ላይ የተመሰረተው ዲፕሎማሲያዊ ጥረት እንዳለ ይታወቃል። አብዛኛው ኢትዮጵያዊ ይህንን ጉዳይ በጸጥታው ምክር ቤት ደረጃ መቅረቡን አምርሮ ይቃወመው ነበረ። የማህበራዊ ሚዲያዎችን በመጠቀም የጸጥታው ምክር ቤት ስብሰባ ባደረገበት ሰዓትም በአካል ድረስ በመቅረብ ተቃውሞ አቅርበዋል። ይሄ ምንም አይነት ሮል የለውም፣ ምንም አይነት ሚና የለውም ሊባል አይችልም። ነገር ግን በመንግስት ዲፕሎማሲ አንጻር ስናየው ግብጾች የተራመዱትን ያክል ዲፕሎማሲያዊ ስራ በተለይ በዚህ ወደ በጸጥታው ምክር ቤት አካባቢ የተሰሩ ስራዎች ላይ የግብጾችን ያክል ሄዷል ማለት አይቻልም። ስለዚህ የእኛ የመንግስት ሰዎች ወይም ደግሞ ኤምባሲዎቻችን ወይም አምባሳደሮቻችን ዲፕሎማሲውን ሰርተው ሳይሆን በዋናነት ጸጥታው ምክር ቤት ይሄንን ጉዳይ ጠረጴዛ ላይ አስቀምጦ ማየት ስለሌለበትና በዚህ ጉዳይ ላይ ተጠምዶ ሌሎች ቅድሚያ ፕራዮሪቲ የሚሰጣቸው ጉዳዮች ላይ ያለውን ጊዜውን ያለውን ሪሶርሱን አጠቃላይ ነገሩን መውሰድ ስላልፈለገ ነው የሚል ምልከት አለ። ነገ ነገሮች ተቀይረው ወይም ሌሎች ነገሮች በግብጽ ዲፕሎማሲ ምክንያትም ይሁን የህዳሴው ግድብ ግንባታ እየቀጠለ በሄደ ቁጥር፣ ሙሌቱ እየተነከረ በሄደ ቁጥር ድጋሜ ወደ ጸጥታው ምክር ቤት ግብጽ አታቀርበውም ብሎ ማለት አይቻልም። ልታቀርበው ትችል ይሆናል። ነገ ደግሞ የሚይዙትን አቋም ልናይ እንችላለን። ድርድሩ በአፍሪካ ህብረት በኩል ይመራ መባሉ የኢትዮጵያ መጨረሻ ስኬት መዳረሻ ተደርጎ እንዳይወሰድ መምህር መኳንንት ያሳስባሉ። ለአውሮፓ ህብረት፣ የጸጥታው ምክር ቤት እና ሌሎቹም በአፍሪካ መድረክ ችግሩ ይፈታ፣ ይወያዩ፣ ይደራደሩ ሀገራቱ ብለው ወደዚያ ሲመሩት አብረው የላኩት ነገር እንዳይኖር ተጽዕኖ እንዳይኖር መጠራጠር ያስፈልጋል። አፍሪካ ውስጥም ሆነው የኢትዮጵያን ጥቅም አሳልፈው የሚሰጡ የተወሰኑ በጣት የሚቆጠሩ ሀገራት አሉ። ወደ አፍሪካ መድረክ ተመለሰ ሲባል የመጨረሻ ግን ነው ማለት አይቻልም። እዛ ላይም በጥንካሬ ያ ማለት እኛ ከዚህ በፊትም እንደሚባለው ይሄ ፕሮጀክት ከድህነት የምንወጣበት ፕሮጀክት እንደሆነና የራሳችንም የአካባቢውንም ልማት ለማፋጠን አስተዋጽኦ የሚያበረክት ፕሮጀክት እንደሆነ በማሳወቅ መስራት ያስፈልጋል። የካቲት 6/2013 ዓ.ም የጅማ ዩኒቨርሲቲ ተማሪዎች ምርቃት ስነ ስርዓት ላይ ፍትህ ለሀጫሉ ሁንዴሳ ጀዋር መሐመድ ይፈታ በማለት ድምፁን ያሰማው መሐመድ ዴክሶ ከአምስት ወራት እስራት በኋላ ተፈቷል ሲሉ ነው የህግ ጠበቃው የገለጹት። መሐመድ ዴክሶ በጅማ ዩኒቨርሲቲ የሁለተኛ ዲግሪ ሩቅ ነበር ያሉት ጠበቃው አቶ ኦብስናን ግርማ በመድረኩ ላይ ድምፁን ካሰማ በኋላ በተለያዩ ሁለት መዝገቦች መከሰሱን ተናግረዋል። በስድስት ተይዞ በአጠቃላይ ጅማ በነበረበት ሁለት መዝገብ ተከፍቶ ነበረ። የመጀመሪያው መዝገብ በስምንት ነው የተከፈተው። ያው እንግዲህ እዛኔ ተማሪዎችን ያነሳሳል፣ ከታጠቀ ቡድን ጋር ግንኙነት አለው የሚል ነበር ክሱ። በዛ መዝገብ ላይ ከአንደኛ ፖሊስ ጣቢያ አንደኛ ወረዳ ፖሊስ ጣቢያ ጅማ መከተማ ከሚገኘው ሁለት ቀጠሮ የቀረበው፣ በሁለተኛ ቀጠሮ ፍርድ ቤቱ በ2000 ብር ዋስ እንዲወጣ ያዘዘው። እዛ በኋላ እንግዲህ ይሄ የታዘዘው በ17/6 የካቲት 2013 ነው። በ2021 ከአንደኛ ወረዳ ፖሊስ ጣቢያ ወደ ሁለተኛ ወረዳ ፖሊስ ጣቢያ ነው የተቀየረው ፍርድ ቤቱ። ከዛ ደግሞ ሌላ መዝገብ እንደተከፈተው ማለት ነው። የተጠረጠረበት ወንጀል ጅማ ከተማ ቦምብ ፈንድቶ የአንድ ሰው ያለፈ በዛ ውስጥ ተሳትፏልበት የሚል ነበረ። መሐመድ ዴክሶ በሁለቱም መዝገብ አራት የጊዜ ቀጠሮ ተሰጥቶት የጅማ ከተማ ወረዳ ፍርድ ቤት የቀረበ ሲሆን አንድ ጊዜ በ2000 ብር ዋስትና ፍርድ ቤቱ እንዲለቀቅ ወስኖ ነበር ብለዋል። ነገር ግን ትዕዛዙ አልተፈጸመም ያሉት ጠበቃው በሁለተኛው መዝገብ ደግሞ በራስ ዋስትና እንዲለቀቅ ፍርድ ቤቱ ትዕዛዝ ሰጥቷል፣ አሁንም አልተፈጸመም ሲሉ የነበረውን ሁኔታ ተናግረዋል። ያንን እንግዲህ ፍርድ ቤቱ በአንደኛው ዙር 10 ቀን ነው የሰጠው። በሁለተኛው ዙር 5 ቀን ከሰጠ በኋላ ማስረጃውን መርምሮ በራስ ዋስትና እንዲለቀቅ ወረዳ 2 ትእዛዝ ሰጥቶ ነበረ። ትእዛዙ ሳይፈጸም ቆይቶ በ8ኛው ወር ውስጥ እንዲወጣ ተደረገና በዛው በር ላይ ደግሞ ተያዘ ተባለ። ልጆች ሊቀበሉ ሲመጡ ጓደኞቹ ከዛ የኦሮሚያ ልዩ ኃይል ካምፕ ነበረ ማለት ነው ረጅም ጊዜ። ከዛ በኋላ 23/8 ደግሞ ወደ አዲስ አበባ ነው የተወሰደው። ስንት የሚገኘው የኦሮሚያ ፖሊስ ኮሚሽን ገላን የታሰረው
ዘላን እንግዲህ ወደ አዋሽ መልካሳ ነው የተወሰደው ማለት ነው። መሐመድ ዴክሶ ባለፈው ቅዳሜ ማለትም ሐምሌ 3 2013 ዓ.ም ምረት ከእስር መፈታቱን ገልጸው ከጅማ እንዴት ወደ አዋሽ መልካሳ እንደተወሰደ ለአሜሪካ ድምጽ አስረድቷል። ጅማ የኦሮሚያ ልዩ ኃይል ካምፕ ነበር። ከዛ ያመጣኝ የዛው ይጣ ማሪ ሰውየው ነበረ። ኢንስፔክተር ቤታቸው ነበረ። እሱ ነው አሳጅ ፓትሮል ያመጣኝ። አንተ ምሽነር በጅማ ከተማ ወረዳ ፍርድ ቤት ሁለቴ የዋስትና መብት የተጠበቀለት እና ያልተፈጸመለት መሐመድ ከእስር እንዴት እንደተለቀቀ ይነግረናል። ፍርድ ቤት ወስዶ አይደለም፣ ከፍርድ ቤት ነጻ ወጥተን አይደለም፣ እዛ የቆዩ ሰዎች ናቸው በስተመጨረሻ ለቅያቸዋል ያሉ። ይሄ ነው እንግዲህ ማቀፍ ፖሊስና እዛ ያሉት መርማሪ ተብሎ እዛ ያሉ ሰዎች አሉ። እነሱ ናቸው ያየሁት። እኔ ሌላ ያየሁት ሰዎች የሉ። ከዚህ ቀደም የኢትዮጵያ ሰብአዊ መብቶች ኮሚሽን ከየካቲት 6 2013 ዓ.ም ጀምሮ በእስር ላይ የነበረውን የወጣት መሐመድ ዴክሶና በሱ መዝገብ የተከሰሱትን ሁለት ሰዎች የፍርድ ቤት ሂደት በቅርበት በመከታተል ላይ እንደሚገኝ ሲገልጽ ቆይቷል። የጅማ ከተማ ወረዳ ፍርድ ቤት መጋቢት 7 2013 ዓ.ም ተከሳሾቹን በነጻ አሰናብቶ ከእስር እንዲለቀቁ ቢወስንም በእስር ላይ ቆይተዋል። ኮሚሽኑ እስረኞቹ በተሰጠው ትዕዛዝ መሰረት በአስቸኳይ ከእስር እንዲለቀቁ በመጠየቅ የፍርድ ቤቶች ትዕዛዝ እንዲከበር በተደጋጋሚ ሲያሳስብ መቆየቱ ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል በተለያዩ ቦታዎች የፍርድ ቤት ትዕዛዝ አለመከበር አሳስቦኛል በማለት የነ መሐመድ ዴክሶንም ጉዳይ አስመልክቶ ባወጣው መግለጫ ላይ ከዚህ ቀደም የኦሮሚያ ክልል ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ተጠይቀው በክልሉ የፍርድ ቤት ትዕዛዝ ይከበራል፣ ነገር ግን አንድ ሰው በተለያየ መዝገብ ተከሰው ፖሊስ ለምርመራ ሊፈልግ ይችላል። ያኔ በአንዱ መዝገብ ፍርድ ቤት በነጻ ሊያሰናብት ይችላል፣ ነገር ግን በሌላው መዝገብ ደግሞ ፖሊስ ድጋሚ ይዞት ፍርድ ቤት ያቀርበዋል። እናም ያኔ የፍርድ ቤት ትዕዛዝ አይከበርም ይባላል። ይህ አካሄድ ግን በወንጀል የተጠረጠረውን በሕግ ለመጠየቅና ፍትህ ለማስፈን የሚደረግ ሂደት ነው።